ድምፃዊ ዘሪቱ ከበደ የመጀመሪያ ልጇን አጣለች። እንግዲህ ይህንን የመጀመሪያ ልጇን ከማጣቷ በፊት ከስድስት ቀናት በፊት በፌስቡክ ገጿ ያጋራችው መጽሐፍ ቅዱስ ጠቅስ ነበረ። ዘሪቱ ከበደ እንግዲህ የመጀመሪያ ልጇን ማጣቷ በብዙዎች ዘንድ ከፍተኛ ሐዘንና ድንጋጤ ፈጥሯል። አልተጠበቀምም። በእርግጥ የተጠበቀ ሞት የለምና ብዙዎች በተለይ በዘሪቱ ቦታ ሆነን ስናየው ሐዘንን መቋቋም ያቅታል፣ ይከብዳልና እንደው በእሷ ቦታ በእሷ ጫማ ቆመን ብዙዎች ጉዳዩን ለማሰብ ሞክረው ነበረና ለቤተሰብ ምን ያህል እንደሚከብድም መንፈስ ቅዱስ መጽናናቱን ይስጣቸው ያሉም አሉና የዘሪቱ ከበደ የመጀመሪያ ልጅ ከዚህ ዓለም በሞት መለየቱ ብዙዎችን አሳዝኗል። ዘሪቱ ግን ከስድስት ቀናት በፊት በፌስቡክ ገጿ ላይ ያጋራችው ጥቅስ ነበረ። ማለዳ በተለያዩ ሶሻል ሚዲያ ገጾችም ሲዘዋወር ተመልክቻለሁና ይህ ጥቅስ ምን ይላል? ዘሪቱ አስቀድማስ ምን ብላ ነበረ? ከልጇ ህልፈት በፊት በሶሻል ሚዲያ ያጋራችው ጽሑፍ ምን ነበረ የሚለውን እንመለከታለን። በተለይ ደግሞ አሁንም በዘሪቱ ቃል ማጽናናት ይሻላልና ምንስ ምርጥና ጥሩ ቃል ምን ያህልስ ያጽናናታል? ሰው አንዳንዴ በቃል ለማጽናናት የሚከብድ ጊዜ አለ። ከነዚያ ጊዜያት አንዱ እነዚህ አይነት ወቅቶች ናቸው። እኛ ሰዎች ስለሆንን በተሰጠን መጠን ልንጽናና እንሞክራለን። ግን አንድ ነገር አለ። በስብራት ወቅት መጠገን የሚችል አንድ፣ ግን በታላቅ ሐዘን መሃል መጽናናት የሚሆን አንድ፣ ግን ለአእምሮ ጩኸት ለልብ ስብራት መልስ መስጠት የሚችል አንድ ግን አለ። የብርታት ጥግ አንድ ግን አለ። ውስጥን በሰላም መጠበቅ የሚችል ሰዎችን በጫማችን ገብተው የህመማችን ልክ ምን እንደሆነ ባይገባቸውም አንድ ግን ልጁን በእኛ ስለኛ የተነጠቀ እርሱ ይገባዋል። እርሱ ለሐዘኗ መጽናናት ይሆን? ሰዎች ለማይችሉት የውስጥ ጥያቄ ረፍት፣ ቁስልሽ የሚገባው ህመምሽ የሚያመው አንድ አለ። እርሱ አምላክሽ፣ ወዳጅሽ፣ እግዚአብሔር እርሱ መጽናናቱን ይስጥሽ፣ ለልብሽ መልስ ቃልን ይስጥሽ። እርሱ ለልጆችሽ መጽናናት ምክንያት ይሁን። ከሰዎች ቃል ባለፈ የማይቻል የማይመስለውን ይህ ጊዜ እንደሚያልፍ ተስፋ አድርጋለሁ። እርሱ ያጽናሽ፣ መንፈስ ቅዱስ ያጽናሽ። ዜድ ወድሻል፣ ይላል ዘሪሁን ግርማ ያሰፈረው ጽሑፍ። እስቲ ወደ መጀመሪያው ሐሳባችን እንለፍና አርቲስት ዘሪቱ ከበደ ከሳምንታት ወይም ከስድስት ቀን በፊት በፌስቡክ ገጿ ላይ ያሰፈረችው ጽሑፍ ምን ይላል? ወይም የመጽሐፍ ቅዱስ ጥቅስ አጋርታ ነበረም። ጥቅሱ ምን ይላል? ወደ መጀመሪያው ርዕሰ ጉዳያችን እንለፍ። ዘሪቱ እንዲህ ትላለች፣ አቤቱ መርምረኝ፣ ልቤን እወቅ፣ ፈትነኝ፣ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለም መንገድ ምራኝ፣ ይላል መዝሙር 139 እስከ 23 24። እንግዲህ ዘሪቱ ከሳምንታት በፊት ይህንን ጥቅስ አስነብባ ነበረ። በርካቶችም በተለያየ መንገድ ሶሻል ሚዲያው ላይ ከሳምንታት በፊት በፌስቡክ ገጿ ዘሪቱ ያሰፈረችውን ጥቅስ እየተቀባበሉት ይገኛሉ። የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ህመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ሲሰማም በርካቶች ደንግጠዋል። በድንገት ያረፈው ክርስቲያን ላቃቸው የ11ኛ ክፍል ተማሪ ነበረ። የዘሪቱ ባለቤት አቶ ላቃቸው ባለቤቷ የቀድሞ የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ናቸው። አቶ ላቃቸውና ዘሪቱ በትዳር ቆይታቸው ሶስት ወንድ ልጆችን አፍርተዋል። እንግዲህ ዛሬ በሞት የተለያቸው የመጀመሪያ ልጃቸው ነበረ። ለመላው ቤተሰቡ መጽናናት እንመኛለን። ብዙ ጊዜ መጽናናት ይከብዳል። ወላጅ ልጁን አጥቶ መጽናናት አዳጋች ነው። ነገር ግን ዘሪቱ የደረሰባት ነገር ብዙዎች ከሚደርስባቸው ነገር የተለየ አይደለም። ቢሆንም ግን ልጅን ማጣት ህመሙ ከባድ ነው። ምክንያቱም ልጅ ከምንም በላይ ልጅ ነውና ለብዙዎች አእምሮን ልብን የሚነካ በርካታ ውስጥን የሚያም ህመሞች አሉት። ልጅ ማለት ወልደው ከብደው ብዙ ህይወትን፣ ስኬትን፣ ህይወት ምዕራፍን ወደፊት ለማሻገር ልጅ ማለት ወልደው አምጣው ለፍተው የሚያሳድጉት ነው። እናም ይህ የምትወደውና አምጣ ተቸግራ ያሳደገችው ለዚህ ደረጃ ያበቃችው ልጅነትን፣ እናትነትን፣ ብዙ ነገር ያየችበት፣ ሴትነቷን የፈተነችበት ይህ ልጇ ዛሬስ በሐዘን እንድትቆራመድ ያደረጋትና ቤተሰቡን ለሐዘንና ለተከፋ ስሜት የዳረገው የዘሪቱ የመጀመሪያ ልጇ ህልፈት።
በርግጥ ሰው ልጅ ሰው ሲሆን ኖሮ ኖሮ ማለፍ አይቀርም። ነገር ግን አሳዛኙና አስከፊው ነገር ህፃናት ገና ብዙ የሚጠበቅባቸውና ጀነምድር ኖሮ ብዙ ኃላፊነት ጥለንባቸው ነገ በተስፋም እቺን ሀገር ይረከቡናል የምንላቸው ልጆች ነገ ለቤተሰብና ለወላጅ ትልቅ ተስፋ የሰጣለባቸው ልጆች ከዚህ ምድር ሲለዩም እጅግ ያሳዝናል። ይሄል ተጠበቀ ህልፈት ደግሞ ከምንም በላይ ለወላጅ መምነው የወለደ ያቀዋል የወለደ አንጀት። ስለዚህ ሁሉ ነገር ቢነገር ቢሰማ መጽናኛ ቃል የለውም። ዘሪቱ ለዚህ ሀዘኗና መከፋቷ መጽናኛ ቃል ከየት ይመጣል? እንግዲህ ክርስቲያን ላቃቸው ዕድሜው 17 ነው። መንግስቱ ላቃቸው ዕድሜው 15፣ ጸሎት ላቃቸው ዕድሜው 12 ነው። የሶስት ልጆች አባትና ተወዳጁ የምንጊዜም የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ላቃቸው መንግስቱ ሲሆን ትላንትና ከሰዓታት በፊት የደረሰው መረጃ አስደንጋጭ ነበር። እንዲህል ነበር፣ የመጀመሪያ ልጇ በድንገት ህይወቱ አለፈ። የዘሪቱ ልጅ የመጀመሪያ ልጇ ክርስቲያን ላቃቸው ዕድሜው 17 በድንገት እንደሞተባት ማወቅ ተችሎ ነበር። የልጅ ሞት ከባድ ነው፣ ሀዘኑም እጅግ በጣም ከባድ ነው። ብዙዎች ቃላት አጥተዋል። ብዙዎች ይህንን የሚገልጹበት እውነት ወይም የእውነት ቃል አጥተዋል። ለጋ የበኩር ልጅ ማጣት የሚይዙት የሚጨብጡትን የሚያሳጣ የሰማይ መደፋት ነው። የሆድ ውስጥም ፍም ነው፣ የእግር እሳትና የእድሜ ልክ ህመም ነው። በዚህ ሰዓት ተፈንቅለው የማይወጣ የሐዘን ስሜት እንደሌለ ሁላችንም እንረዳለን። መራር እውነታን ለመቀበል በመቸገር ግራ እንደምትጋባም የዘሪቱን ስሜት እንረዳለን። አምላክ የልጇን ወገን በጥበቃም ያቆየዋል። የሐዘን ጫናው የህይወት ጣዕምና ቀልብ ሲያሳጣም እንደሚያኖራት እንገምታለን። ብዙ ለምን ለምን የሚሉ ጥያቄዎች ሊነሱ ይችላሉ። ቅሉ መልስና ምላሹ ግን ሌላ ነው። ሁሉም በእግዚአብሔር አዋቂነት የተደረገ ነው። እሱ ሰጠ፣ እሱ ነሳ። እንኳን ሌላም የኔ የምንለው ራሳችንን እንኳን የራሳችን አይደለንም ይላል መጽሐፍ ቅዱስ። ንብረትነቱ የፈጣሪ ብቻ ነው። እንግዲህ እህታችን ዘሪቱ የኢዮብን መጽናናት መንፈስ ያጎናጽፍልን። በእርግጥ አንድ ወቅት አንድ ሰው ያለን እናስታውስ። ይህ የገጠመህ ዱብ ዕዳም የሆድ ረመጥ የሚሆን የዕድሜ ልክ ሐዘን ስለሚሆን ማንም አያበረታህም። አጽናኝ ቃልም ሲቧጥጥ ቢውል አይገኝለትም። አልሸነግልህም፣ ዋጥ አድርገህ ወደ ውስጥ አልቅስና ይውጣልህ ይላል። ቃላት በበቂ ባያበረቷትም፣ የሰው ልጅ ርኅራሄና ሐዘኔታ አጽናኝ ባይሆናትም የእግዚአብሔር የአምላክ ክርስቶስ መቀነትን አጥብቆም የመጽናናትን ብርታት እንዲያድላት እንመኛለን። ሶስት ወንዶች ልጆች ላሉት ቤተሰብ የበኩር ልጅ የሆነው ብላቴና ክርስቲያን ላቃቸው 17 ዓመት ዕድሜ ታዳጊና የ11ኛ ክፍል ተማሪ ሲሆን በድንገተኛ ህመም ሲረዳ ቆይቶ አርፏል። የከያኒቱ ዘሪቱና የላቃቸው መንግስቱ ወርቁ ለጋው ክርስቲያን ገና በጀንበር መውጫ ዕድሜው የተለየን ሰማያዊ አባቱ እቅፍ አድርጎ በሰላም እንዲያሳርፈው እንመኛለን። ይህን ጊዜ ታዲያ ልብ ተሰብሮ ቤተሰብ ግራ ተጋብቶ እምነት ተፈትኖ የአይነ ዱብዳ ሐዘን እረ ለምን የማያስከስተው ነገር አለ? እናም ይህ ሐዘን የዕድሜ ልክ ነውና ቤተሰብ ውስጥ በሚፈጠረው ሸለቆ የቀሪ ልጆቹ ድንጋጤ ራሱ ያሸብራል። አባትና እናት፣ ቤተሰብ፣ ወዳጅ ዘመድ ሁሉም ብርትት ይበሉ። እግዚአብሔር ያጽናቸው የሐዘን ዳርቻም ያደርግላቸው ብለን ተመኝተናል።